ሰላም የቻናሌ ቤተሰቦች እንዴት ናችሁ? ንጋቱ ነኝ ከእንግሊሽ ኢትዮ 24። በዛሬ ፕሮግራማችን አፈርማቲቭ ሴንቴንስን እንዴት ወደ ኔጌቲቭ ሴንቴንስ እና ወደ ጥያቄ መቀየር እንደምንችል አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የዚህ ቻናል ቤተሰብ መሆን ይቻላል ማለት ነው። አሁን በቀጥታ ወደ ፕሮግራማችን እንገባለን ማለት ነው። የመጀመሪያው በአፈርማቲቭ ነው የተቀመጠው በፓስት ቴንስ ፎርም I lived in Addis ይላል። I lived in Addis ኦሬዲ ፖዚቲቭ ወይም ደግሞ አፈርማቲቭ ሴንቴንስ ነው። እንዴት ነው ወደ ኔጌቲቭ መለወጥ የሚቻለው ስንል ኖት የሚለውን ቃል በመጠቀም አፈርማቲቭን ወደ ኔጌቲቭ መለወጥ ይቻላል። ስለዚህ አፈርማቲቭን ወደ ኔጌቲቭ ስንለውጠው I did not live in Addis እንላለን ማለት ነው። ወደ ጥያቄ ሲለወጥ ደግሞ መጀመሪያ ኦክሲለሪ ቨርቡ ይቀድምና did I live in Addis በፓስት ስለሆነ በዚህ መሰረት I lived in Addis የሚለውን መለወጥ ይቻላል ማለት ነው። ወደ ቀጣዩ ስንገባ ደግሞ you lived in Addis ይሄንን ወደ ኔጌቲቭ ስንለውጠው ኖት የምትለዋን ቃልና ኦክሲለሪ ቨርቡን መጠቀም መርሳት የለብንም። ስለዚህ you did not live in Addis ወደ ኔጌቲቭ ተለወጠ ማለት ነው። ይሄንን መልሰን ደግሞ ወደ question ስንለውጠው ኦክሲለሪ ቨርቡ መጀመሪያ ላይ ይመጣል፣ ከዛ ፕሮናውኑ ይከተላል፣ ከዛ ዋናው ቨርቡ ይመጣል። በዚህ መሰረት ይጻፋል ማለት ነው። ስለዚህ did you live in Addis ብለን በዚህ መሰረት ማስቀመጥ መለወጥ ይቻላል ማለት ነው። ወደ ቀጣዩ ደግሞ እስቲ እናያለን። he lived in Addis በፓስት ፎርም ነው የተቀመጠው። ስለዚህ ኦክሲለሪ ቨርቡ in the past form መቀመጡን መርሳት የለብንም። ስለዚህ ወደ ኔጌቲቭ ሲለወጥ የአፈርማቲቭ ሴንቴንስ he did not live in Addis ፕሮናውኑ ወይም ደግሞ ሰብጀክቱ he ይቀድማል፣ ከዛ ኦክሲለሪ ቨርቡ did፣ ከዛ በኋላ ደግሞ ኔጌቲቭ not። በዚህ መሰረት ነው መቀመጥ ያለበት። ከዛ ወደ ጥያቄ ደግሞ ስንቀይረው did የሚለው ኦክሲለሪ ቨርቡ ይቀድማል። did he live in Addis ኦክሲለሪ ቨርቡ did ይቀድማል፣ ከዛ ፕሮናውኑ፣ ከዛ ዋናው ቨርብ ይከተላል ማለት ነው። she lived in Addis አፈርማቲቭ ሴንቴንስ ነው እንደምታዩት። she lived in Addis in the past form ነው የተቀመጠው ስቴትመንቱ። ወደ ኔጌቲቭ ሲለወጥ she ብለን did not live in Addis she did not live in Addis ይሄ ኔጌቲቭ ነው ማለት ነው። ስለዚህ ይሄንን ደግሞ ወደ ጥያቄ ስንለውጠው ኦክሲለሪ ቨርቡ መጀመሪያ ላይ ይመጣል። did she live in Addis did ኦክሲለሪ ቨርቡ ወደ ጥያቄ ሲለወጥ did የሚለው መጀመሪያ ላይ ይመጣል፣ ከዛ ፕሮናውኑ she፣ ከዛ live ብለን የቀረውን ማሟላት ነው ማለት ነው። ስለዚህ በዚህ መሰረት አፈርማቲቭን ወደ ኔጌቲቭ እና ወደ question መለወጥ ይቻላል ማለት ነው። ቀጣዩ ደግሞ it lived in Addis ስለዚህ ኦሬዲ in the past form ነው አፈርማቲቭ ሴንቴንስ የተቀመጠው። ይሄንን ወደ ኔጌቲቭ ስንለውጠው it did not live in Addis
ይሄ ኦሬዲ ምንድነው ወደ ኔጌቲቭ ተለውጧል ማለት ነው። ወደ ጥያቄ ስንለውጠው ደግሞ ኦክሲለሪ ቨርቡ ይቀድማል። ዲድ ኢት ሊቭ ኢን አዲስ? ዲድ ከዛ ኢት ሊቭ ቨርቡ ከዛ የተቀረው ቃላትን እናስከትላለን ማለት ነው። ዲድ ኢት ሊቭ ኢን አዲስ በኩዌስችን ተቀምጧል ማለት ነው። እሺ we lived in Addis. we lived in Addis አፈርማቲቭ ሴንቴንስ ነው። in the past form ነው ስቴትመንቱ የተገለጸው። ስለዚህ ወደ ኔጌቲቭ ስንለውጠው መጀመሪያ ሰብጀክቱ ይመጣል ይኸው እንደምታዩት። ስለዚህ በመቀጠል ደግሞ ኦክሲለሪ ቨርቡ ይመጣል። አፍራሹን ቃል ኖት የሚለውን መጠቀም አለብን ማለት ነው። ስለዚህ ወደ ኔጌቲቭ ሲለወጥ we did not live in Addis. we did not live in Addis. ወደ ጥያቄ ደግሞ ሲለወጥ did we live in Addis? did we live in Addis? did we live in Addis? ስለዚህ አቀማመጡ ይሄንን ይመስላል። ወደ ቀጣዩ ደግሞ እንሄዳለን። ቀጣዩ በአፈርማቲቭ ነው የተቀመጠው። they lived in Addis. they lived in Addis ስቴትመንቱ በፖዚቲቭ ነው የተቀመጠው። ስለዚህ ወደ ኔጌቲቭ ሲለወጥ ምንጊዜም ኖት የምትለዋን ኔጌቲቭ ቃል መጠቀም መርሳት የለብንም። ስለዚህ they did not live in Addis ፕሮናውኑ መጀመሪያ ይመጣል። ከዛ በኋላ ኦክሲለሪ ቨርቡ ኖት ከዛ የተቀሩት ቃላትን በቅደም ተከተላቸው መምጣታቸውን ቼክ ማድረግም ያስፈልጋል ማለት ነው። ከዛ በመቀጠል ወደ ጥያቄ ሲለወጥ ደግሞ did they live in Addis? did ኦክሲለሪ ቨርቡ ከዛ ፕሮናውኑ ከዛ ዋናው ቨርብ ይመጣል ማለት ነው። በዚህ መሰረት ሌሎችንም መስራት ይቻላል ማለት ነው። የዛሬ ፕሮግራማችን ይሄንን ይመስላል። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ። ባይ ባይ።